እንግዳችን ብስራት አበበ ምን መስላችሁ ነው አይደለም የብስራት አበበ አባት ቄስ ዶክተር አበበ ናቸው ሀገራችን እንዲባለት ያለብን ሀገሬ ማለት ይለብን ኢትዮጵያ ምትባል አገናታለች እኔ እናንተ እግዚአብሔር ዓለምን ሲፈጥር ጠጠር አቀብለን ሀገር ፈረሰች ቢባለው ምን ዋሲፈርስ ነው ደጉንም ነገር የከፋውንም ነገር እናመጣው እኛ ነን አንዳንድ ሰዎች በፍጹም ኢትዮጵያ አትፈርስም የእግዚአብሔር ሀገር ነች የተቀደሰች ሀገር ነች ይላሉ ጽድቅና ኩነኔ ቢኖርም ባይኖርም ከከፋት ደግነት ሳይሻል አይቀርም አሁን ባለችበት ሁኔታ ኢትዮጵያን ታላቅ ሀገር ነች ብሎ ያስባሉ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላል ነው ይላል ኤርሚያስ ያስቀያሚ የፖለቲካ እሳቤ ባሪያ የሆነው ለምንድን ነው መስራትና ማድረግ ያለብንን ነገር እኮ ያደረግን አይደለም